ሰላም የዘ ሰክሪት ኢንስቲትዩት ተማሪ ቤተሰቦች እንደምን አላችሁ? መምህር ኤቢሳ ገለታ ነኝ። ዛሬ ፓርት 4 ኦፍ ዩኒት 5 ይዤላችሁ መጥቻለሁ። በዚህም ዩኒት ውስጥ ሴንስ ኦርጋኖችን እናነሳለን፣ ሌሎች ቶፒኮችን እናነሳለን። አስፈላጊ በሚሆንበት ቦታ ላይ ቀስ እያልኩ ይሄድ፣ ሌሎች ቦታዎች ላይ ደግሞ አስፈላጊ እንደሆነ ፍጥነቴን እየጨመርኩና እየቀነስኩ ሄዳለሁኝ። ያልገባችሁ ነገር ካለ ወር ደግሞ ኮሜንት ካላችሁ ኮሜንታችሁን ጻፉልን። ላይክ ማድረግ ሰብስክራይብ ማድረግ እንዳትረሱ። ጀምረናል። መልካም። ኦኬ፣ ዛሬ የምንመለከተው ኖዝ ነው። it is organ of smell ነው። ኖዝ organ of smell ነው። ስሜል የምናደርግበት ኦርጋን ኖዝ ነው። ኦር ደግሞ sometimes ምን ብለን መጥራት እንችላለን? organ of olfaction ብለን መጥራት እንችላለን። olfaction organ ለምንድን ነው መረዳን? it is very important for identifying food, identifying mate. Also it is very important for identifying predators, as well as it is also very important for warning danger. እዚህ ጋር ምንድነው ያለ ያለው? ስሜሊንግ ለነዚህ በጣም አስፈላጊ እንደሆነ ይነግረናል። አንደኛው ምግብን እንለይበታለን። በማሽተታችን ምክንያት ምን አይነት ምግብ እንደሆነ እንለይበታለን። ሌሎች ኦርጋኒዝሞች ደግሞ ሌላ ጾታዊ ኦፖዚት ሴክስ የሚያውቁበት የሚለዩበት። ሌላኛው ኦርጋኒዝሞች ደግሞ የሚያድኗቸውን ኦርጋኒዝሞች የሚለዩበት። አልፎ አልፎም ሌላ ኦርጋኒዝሞች ጋር ደግሞ ስንሄድ ለአደጋ ዋርኒንግ የሚሰጥበት ሲስተም ነው። ይሄ ሲስተም ለምሳሌ ስፖይልድ ፉድ የተባላሸ ምግብ ልንለይ የምንችለው ስሜል ስናደርግ ነው። ኬሚካል ሊጎዳ የሚችል ኬሚካልን ልናውቅ የምንችለው በሽታው ነው። ስለዚህ ኦልፋክሽን የምንለው ለዚህ ነው ማለት ነው። በጣም የሚረዳን ከስሜልም አልፎ አሁን ለተጠቀስኩት በጣም አስፈላጊ ነው ማለት ነው። ሌላኛው another function of nose is a conditioning of inhale air. አየር ወደ ውስጣችን እንድንወስድ ያደርገናል። ይሄ ደግሞ አየር ወደ ውስጣችን ከወሰድን በኋላ እንዲሞቅ በማድረግ ወደ ሳምባችን ሄዶ አስፈላጊውን ነገር ለሰውነታችን እንዲያደርግ የሚያደርግ ነው ማለት ነው። ከውጭ የምንስበው አየር አፍንጫችን ውስጥ አልፎ በሚሄድበት ጊዜ ቀጫጭን ክር መሰል ጸጉር አፍንጫችን ውስጥ ይገኛሉ። እነዚህ አጣርቶ ወደ ሳምባችን ይሄዳል ማለት ነው። ስለዚህ በጠቅላላ ስሜል ብቻ ሳይሆን ኖዝ ለነዚህም አስፈላጊ እንደሆነ ነው ማለት ነው የሚነግረን። ሌላኛው አናቶሚና ፊዚዮሎጂ ኦፍ ኖዝ በምንመለከትበት ጊዜ አፍንጫችን አናቶሚው ምንድነው የሚመስለው የሚለውን እናያለን። ናስል ፓሴጅ ዋና ጥቅሙ ቅድም እንደነገርኳችሁ ከውጭ የሚመጣውን አየር ዋርም ያደርጋል፣ ትንሽ ሞቅ እንዲል ያደርጋል። ፕላስ ደግሞ ፊልተር እንዲሆን ያደርጋል። ምክንያቱም ደስት ፓርቲክሎች ካሉበት እነዚህ ደስት ፓርቲክልስ ዳይሬክትሊ ወደ ሳምባችን እንዳይሄድ it is used for filtering and warming። ከዛ በኋላ the nasal pouch or rubinate የምንለው ማለት ነው send the air into breathing passage of the nose ይልካል። In humans the rubinate divided the nasal way into 4 grooves ለአራት ግሩቭ ያከፋፍላል ወይንም ደግሞ አራት ሆሎች ያከፋፍላል። በውስጣችን ይሄ ኢንተርናል ፓርት ኦፍ አወር ኖዝ የሚያወራ ነው። እነዚህ ኤር ፓሴጆች ከፋፍሎ ሳምባ ጋር ደርሶ ኢንሄልድ የሆነው አየር የሚያስፈልገውን ስራ እስከሚሰራና ከዛ በኋላ ደግሞ ወደ ውጭ እስከምናስወግደው ድረስ የሚሄደውን ፕሮሰስ ነው የሚያሳየን ማለት ነው። ኦኬ፣ እዚህ ጋር ስትመለከቱት እነዛ አራቱ ግሩቮች አራት ግሩቭ አለው ብሎ ያለን ሱፒሪየር ናሳል ኮች አለ፣ ሚድል አለ፣ ኢንፊሪየር አለ፣ እንደዛውም ደግሞ እዚህ ጋር ኢንቶሞይድ አለ ማለት ነው። ስለዚህ እነዚህ አራቶቹ ግሩቮችን በመጠቀም አየር ወደ ውስጣችን ገብቶ ሪስፓየር እናደርጋለን። ሂር እዚህ ጋር ሱፒሪየር፣ ሚድል፣ ኢንፊሪየር እና ሱፕሪም ብለን ለአራት እንከፍላቸዋለን ማለት ነው። ስለዚህ ይሄንን ግሩቭዝ በማለፍ አየር ወደ ውስጣችን የገባው እንድንተነፍስና ስራውን እንዲሰራ ያደርጋል። ኦኬ፣ how do we smell? እንዴት ነው ስሜል ማድረግ የምንችለው? እንዴት ነው ልናሸት የምንችለው? Specialized receptor cells of the olfactory epithelium detect and recognize smell. አፍንጫችን ውስጥ ያሉት ሴሎች ኦልፋክተሪ ሴሎች ምንድነው የሚያደርጉት? ዲቴክት ያደርጋሉ። ምን እያሸተትን እንደሆነ ዲቴክት ያደርጋሉ፣ ደሞም ሪኮግናይዝ ያደርጋሉ። The air passage through the nasal cavity and through the thick layer of the mucus of the olfactory bulb. ከዛ በኋላ አየር ወዴት ይሄዳል? ወደ ናሳል ካቪቲ አድርጎ ወደ olfactory bulb ያልፋል። The olfactory bulb is situated
in the forebrain ማለት cerebrum ብለን የምንጠራው ነው። ስለዚህ እዛ ውስጥ ነው የሚገኘው። ከውጭ የሚመጣው አየር ወደዛ ያልፋል ማለት ነው። The smell are recognized here because each smell molecule fits into the nerve cell like puzzle piece. እያንዳንዱ ስሜል የምናደርጋቸው ሞለኪውሎች ነርቮች አማካኝነት ነው ሴንስ ልናደርጋቸው የምንችለው። ከነርቭ ውጪ ሴንስ ምንም ነገር ማድረግ አንችልም። የትኛውንም ማሽተት ብቻ አይደለም ሌላውንም ነገር ማለት ነው። ስለዚህ ነርቮችን ይጠቀማል። ባይ ዘ ዌይ ይሄንን ስላይድ ሳዘጋጅ የ10ኛንም ክፍል አንድ ላይ አድርጌ ነው ለማስቀመጥ የሞከርኩት። እሱንም ኮንሲደር እንድታደርጉ። the cell then send ወደ ውስጥ የመጣውን ኢንፎርሜሽን send the signal to the brain ወደ ብሬን ይልካል። ከዛ ብሬን በኦልፋክተሪ ነርቭ አማካኝነት ይሄን ይቀበላል ማለት ነው። ብሬን ይሄን ከተቀበለ በኋላ ይሄንን እያሸተትን ያለውን ነገር ከተቀበለ በኋላ the brain then interpret ያደርጋል፣ ይተረጉመዋል። ምን እያሸተትን እንደሆነ ይተረጉመዋል። ከዛ ከተተረጎመ በኋላ ነው መልስ የምንሰጠው ለዛ ነገር። ምናልባት ሽታው የማይመች ከሆነ እንድንርቅ፣ ሽታው የሚመች ከሆነ ደግሞ እንድንቆይ የሚያደርገን በዚህ መንገድ ነው ማለት ነው። For human being able to taste and smell, chemical must go into the solution. እንድናሸት ወይንም ደግሞ ነገሮችን ቀምሰን እንድናውቅ ነገሮች ምን መሆን አለባቸው? ወደ ሶሉሽን መቀየር አለባቸው። ስለዚህ በሶሉሽን ፎርም ነው ማለት ነው ልንቀምስም ስሜልም ማድረግ የምንችለው። ስለዚህ አሁን እዚህ ጋር ስሜልና ቴስት አንድ ላይ ሶሉሽን ፎርም ካልሆነ በስተቀር ማወቅ አንችልም ካልን ስሜልንና ቴስትን ሊንክ እያደረግን ነው ማለት ነው። therefore the major function difference between the sense of smell and sense of taste ሁለቱም በመናወዳድርበት ጊዜ receptors smell receptors are more specialized ናቸው ማለት ነው። smell receptors more specialized ናቸው። ምንድነው ያልኩ ያለው? ስሜል የምናደርገውን ነገር ነው የምንቀምሰው። ስሜል የምናደርገው ነገር ሽታው በጣም የሚደብረን ከሆነ አንቀምሰው፣ ሽታው ደስ የሚል ከሆነ ደግሞ እንቀምሰዋለን። ስለዚህ receptors for smell are specialized than receptors of taste. ስለዚህ ይሄን በዚህ መንገድ እንድትይዙ receptors for smell is specialized than receptors of taste. ስለዚህ ከቴስት ይልቅ ስሜል የምናደርገውን ነገር እንቀበላለን ማለት ነው። ሌላኛው ስለ አይናችን ነው። ይሄ አንዱ በጣም አስፈላጊ የሆነ ሴንስ ኦርጋን ነው። ኢንትሮዳክሽን ላይ ምንድነው የምናገኘው? the eye transmit visual stimuli to the brain for interpretation. አይናችን ምንድነው የሚያስተላልፈው? ቪዥዋሊ ያየነውን የተመለከትነውን ነገር ወዴት ይልካል? ወደ ብሬን ይልካል። ወደ ብሬን ከተላከ በኋላ ብሬን ምንድነው የሚያደርገው? ኢንተርፕሬት ያደርጋል። ዲቴይሉን እናያለን። ኢንትሮዳክሽኑ ነው የነገርኳችሁ ያለው። ይሄ አስፈላጊ የሆነው አይናችን በጣም ሴንሲቲቭ ከመሆኑ የተነሳ ምን ውስጥ ነው የሚገኘው? አይቦል ውስጥ ነው የሚገኘው፣ ሶኬት ውስጥ ነው የሚገኘው። ይሄ አይቦል ራውንድ ቦኒ ሆል ነው፣ እዛ ውስጥ ነው የሚቀመጠው ማለት ነው። in this orbit the eye is surrounded by collagen fat. አይናችን ውስጥ በዛ ሶኬት ውስጥ በሚቀመጥበት ጊዜ እንደፈለገን እንዲሽከረከር ሙቭ እንዲያደርግ ልክ እንደ ትራስ የሚቆጣጠረውና ሊይዘው የሚችል collagen of fat አለ ማለት ነው። ከፋት የተሰራ collagen አለው ማለት ነው። therefore አይናችን ፕሮቴክትድ የሆነ ነገር ነው ማለት ነው። በቦኒ ስትራክቸር ፕሮቴክትድ የሆነ ነው። ኦኬ ኤክስተርናሊ አይናችን ምንድነው የያዘው? ኢንተርናሊስ ምንድነው የያዘው ብለን ለሁለት ከፍለን ማየት እንችላለን። አይናችን በውጪ በኩል የምናየው ምንድነው? አይቦሮስ እናያለን። ሌላ አይሊድ እንመለከታለን በውጪ በኩል ፕላስ
አይላሽ እናያለን፣ ኮንጃክቲቫ እንመለከታለን፣ ላክራም ግላንድን እንመለከታለን፣ ኮርኒያ አለ፣ አይሪስ አለ። ከዚህ ድረስ ያለው ፒፒልንና ሰክለራን ጨምሮ በውጭ በኩል የምንመለከታቸው የአይናችን ክፍሎች ናቸው። ኦኬ እነዚህ ጥቅማቸው ምንድነው የሚለውን አንድ ባንድ እንመለከታለን። the eyebrow located above the eye eyebrow የምንለው is located above the eye and helps for preventing sweat and other debris from falling into the eye ወደ አይናችን እንዳይገባ የተለያዩ ቆሻሻ እና ላብ ወደ አይናችን እንዳይገባ ምንድነው የሚያደርገው ይከላከልልናል ማለት ነው this part ሌላኛው they also play a role in non-verbal communication and facial expression ይሄ eyebrow የምንለው ለኮሙኒኬሽንም ያገለግላል ኮሙኒኬሽን በምንልበት ጊዜ ምን ማለታችን ነው ድምጽ አውጥቶ ያወራል ሳይሆን ቨርባል ኮሙኒኬሽን ውስጥ በጣም ሮል አለው አንዳንዴ አሁን ሰዎች ፊታቸውን በጣም ሲያኮማትሩብን አይቦሮዋቸው የሚነግረን ነገር አለ ሲስቁልን የሚነግሩን ነገር አለ ስለዚህ this eyebrow is very important for verbal communication non-verbal communication ውስጥ ትልቅ ሮል አላቸው ማለት ነው ስለዚህ non-verbal ነው ኮሙኒኬሽን እያልን ያለ ነው ለኮሙኒኬሽን ኦፍ non-verbal እንጠቀምበታለን ሌላኛው eyelid ነው eyelidን በላይኛው የአይናችን ክፍልና በስረኛው የአይናችን ክፍል የምናገኘው ነው this is associated with lash are two movable structures composed of skin and two muscle straightened smooth የሆነ መስል የሚይዙ ናቸው እነዚህ eyelids straightened የሆነ መስልና smooth የሆነ መስል ያያያዛቸው ናቸው upper እና lower አይናችን ክፍል ላይ የምናገኛቸው ናቸው እዚህ ጋር ስትመለከቱ እዚህ ጋር eyelids የምንለው ከዚህ upper ታገኛላችሁ እዚህ ጋር lowerም በታችኛው በኩል ነው ማለት ነው የምታገኙት ይሄው እዚህ ጋር እንደምታዩት ይሄ የታችኛው ነው ይሄ የላይኛው ነው ማለት ነው ስለዚህ upper እና lower ብለን ለሁለት ከፍለን ማየት እንችላለን እዚህ ጋር እንደምትመለከቱት የላይኛውንም የስረኛውንም ማየት እንችላለን ማለት ነው ሌላኛው eyelids the eyelid is used for protecting eye from different foreign bodies limit the amount of light entering to the eye eyelidችን ለምንድነው የሚጠቅመው የተለያዩ አይናችንን ሊጎዱ የሚመጡ ነገሮች ወደ አይናችን ቀጥታ እንዳይገቡ ያደርጋሉ ፕላስ ደግሞ የብርሃንንም መጠን በአይናችን ገብቶ እንዳይጎዱን ትንሽም መጠን ቢሆን ይከላከሉልናል ማለት ነው in addition they serve to distribute tears to lubricate the surface of the eye ከዚህም ውጪ አይናችን እንዳይደርቅ አይናችን lubricated ሆኖ ሁሌም moistured ሆኖ እንዲቆይ ምንድነው የሚያደርጉት ቲሩን ኤምባ ማለት ነው ዲስትሪቢዩት ያደርጋሉ ሁሉንም የአይናችን ክፍል እንዲደርስና እንዲያረጥበው አይናችን እንዳይደርቅ ያደርጋል ማለት ነው አይሊዳችን በሁለት ፖይንቶች ተወጥሮ የተያዘ ነው the lateral and the medial the lateral ወይንም the outer canthus እና the medial inner canthus እነዚህ ሁለቶቹ አይሊዳችንን በደንብ ወጥሮ የሚይዙ ናቸው ስለዚህ በሁለት የተያዘ ነው ማለት ነው ሁለት ካንተሶች አሉ እዚህ ጋር ላሳያችሁ እችላለሁ አሁን ካንተስ upper canthus እና lower canthus ይሄንን በላይኛው በኩል ወጥሮ የሚይዝና በስረኛው በኩል ወጥሮ የሚይዘው ነው ካንተስ ብሎ የሚለው የውስጣችንን ነው እንግዲህ እየተናገረ ያለው inner canthus እዚህ ጋር ያመላከተው ነው outer canthus ደግሞ በውጪ በኩል የተመላከተው ነው እዚህ አካባቢ የተመላከተውና እዚህ ጋር የተመላከተው ነው ማለት ነው ይሄንን አይን ዳይሴክት በሚደረግበት ጊዜ በትክክል ትረዱታላችሁ የሆነ ግራ እንዳይገባችሁ በውጪ በኩል በሁለቱም ጫፍ የምናገኛቸው ናቸው ካንተሶች ስለዚህ ይሄ አይሊዳችን እዚህ ጋር መጥቶ በዚህ ይገናኛል እዚህ ጋር መጥቶ በዚህ ይገናኛል በሁለቱ ተወጥሮ የተያዘ ነው ማለት ነው ስለዚህ በካንተስ የተያዘ ነው ሁለቱ ካንተሶች ደግሞ ላተራል ወይንም አውተር እና ሚዲያል ወይንም ኢነር ብለን ለሁለት እንከፍላቸዋለን the medial canthus contain ፓንታ ይሄ በውጪ በኩል የምናገኘው ፓንታ ሁለት ኦፕኒንጎች አሉት እነዚህ ሁለቱ ኦፕኒንጎች ላክሪማል ሲስተሞችን የሚይዙ ናቸው የእምባን ሲስተሞች ግላንዶችን የሚይዙ ናቸው ማለት ነው እዚህ ጋር ትንሽ ብሪፍ ለማድረግ ሞክሬያለሁ ካንተስ is a corner of the eye where the upper and the lower eyelid meet የላይኛውና የታችኛው አይሊዳችን የሚገናኝበት ቦታ ነው ካንተስ ላክራሚያል ግላንድስ እዚህ ስር ነው የሚገኘው በስረኛው በኩል ነው እንግዲህ ያየን ያለነው በስረኛው በኩል እዚህ አካባቢ ምንድነው የምናገኘው ላክራሚያል ግላንድስ እናገኛለን ላክራሚያል ግላንድስ
እንባን የሚያመነጭ ነው ማለት ነው። ስለዚህ ሁለቱ የሚገናኙበት ቦታ ነው እነዚህ ማዲያል ካንተስ እና ላተራል ካንተስ የምንለው ማለት ነው። ኦኬ the white space between the eyelids is called pupil fissure ብለን እንጠራዋለን። pupil fissure የምንለው እዚህ ጋር አሁንም እመልሳቸዋለሁ እዚሁ ዲያግራም ጋር እመልሳቸዋለሁ። እዚህ ጋር ስትመለከቱ ሉክ አሁን ይሄንን ልናይ የምንችለው አይናችን ሲከፈት ነው። ከዚች አይናችን ተከፍቶ እስከዚች ድረስ ያለችው ርቀት ከዚህ እስከዚች እዚህ ጋር ማለት እንችላለን እስከዚህ መሃል ያለው ርቀት ነው እየነገረን ያለው። እዚህ ርቀት ያለው pupil fissure ብለን ነው የምንጠራው። ይሄንን ነው በሁለቱ መሃል አይናችን ሲከፈት ነው። ቤሪ ማይንድ ይሄንን አይናችን ከተከፈተ በኋላ ትልልቅ አይን ያላቸው ሰዎች ከዚህ በላይ ሊሰፋ ይችላል። አቨሬጅካሊ እስከ 10 ድረስ ሊሄድ ይችላል ኦር ደግሞ 9 እስከ 11 ድረስ በቃ በዚህ መሃል ነው ያለው። ስለዚህ አቨሬጅካሊ እስከ 10 ድረስ ነው የሚሄደው። ይሄንን ነው እየነገረን ያለው። ስለዚህ the white space between open eyelid is called pupil fissure ብለን እንጠራዋለን። አሁን ያሳያችሁ ማለት ነው። when close the eyelid must touch አይናችን ከተጨፈነ በኋላ ይሄንን ነገር ሜጀር ማድረግ አንችልም። ሶስተኛው በውጫዊ በኩል የምናገኘው የአይናችን ክፍል eyelash ነው። this eyelash are a projection of stiff hair covering outward along the margin of the eyelid that filter dust and dirty from entering the eye። አሁንም ጥቅሙ ምንድነው? ፊልተር ማድረግ ነው። ከውጭ የሚመጣውን ነገር ፊልተር አድርጎ ማስቀረት ነው eyelash አሁንም። ስለዚህ ፊልተር የማድረግ ስራ ነው የሚሰራው። ኮንጁጌቲቭ የምንለው ወይንም ኮንጃክቲቫ ብለን የምንጠራው it is a tiny transparent ነው continuous membrane that divided into two portion palpebral እና bulbar ብለን ለሁለት እንከፍላቸዋለን። እዚህ ጋር ምናልባት ዲቴይሉን አስቀምጦላችሁ ከሆነ መጻፋችሁ eyelash ብለን ስንል የነበረው ይሄ ፓርት ነው። እንደምታውቁት this ፓርት ነው። እቺ dust ፓርቲክልን ለማስወገድ የሚረዳ ነው። ኮንጃክቲቫ የምንለው ይሄ ነው። ኮንጃክቲቫ እዚች ጋር የምታየዋ ኮንጃክቲቫ ብለን ነው የምንጠራት። ይሄ ነው ማለት ነው ኮንጃክቲቫ። the lacrimal apparatus እነዚህ ግላንዶችን ነው የሚይዙት። የእንባ ግላንዶችን consists gland and duct that serves to lubricate the eye የእንባ ግላንዶችን የሚይዙ ናቸው lacrimal ብለን የምንጠራቸው። the lacrimal gland that is located the upper out corner produces teeth የላይኛው ክፍል ማለት ነው። the extra ocular muscle are 6 muscle attached የሆነበት ነው። ይሄ መስል በላይኛው በኩል የምናገኘው ነው። ይሄ ማለት ነው እዚህ ጋር የምትመለከቱት በላይኛው በኩል የምንመለከትና እንባን ለማዘጋጀት የሚረዳ ግላንዶችን የሚይዙ ናቸው እነዚህ እዚህ ጋር የምናያቸው። ስለዚህ ላክራማል ብለን እንጠራቸዋለን። ሌላኛው አውተር ላይ የምናገኘው የአይናችን ክፍል ኮርኒያ ነው። ኮርኒያ ከዚህ ዲያግራም ላይ ስትመለከቱት እዚህ ጋር ሊድ አለ፣ ፒፕል አለ። ደጋጣሚ ሆኖ መጻፋችሁ ላይ አላስቀመጠላችሁም። ይሄን ፓርት ግን አሳያችኋለሁ እኔ። ይሄ ፓርት ኮርኒያ ትራንስፓረንት ፓርት ነው። ይሄ ትራንስፓረንት ፓርት ለምንድን ነው የሚያገለግለው? ከስሙ እንደምትረዱት ብርሃን ከውጭ የሚመጣው ብርሃን ወደ አይናችን እንዲገባ ለማድረግ ነው የሚረዳው። ትራንስፓረንት ፓርት ነው። ከውጭ የሚመጣው ብርሃን አይናችን ውስጥ እንዲገባ ነው የሚያደርገው። this used for covering the pupil and the iris. the main function of the cornea is used for refracting the light along the lens. ይሄንን ብርሃን ወደ ሌንሳችን ሪፍራክት አድርጎ መላክ ነው። the cornea permits the entrance of light ቅድም እንደነገርኳችሁ which pass through the lens to the retina. retina ላይ እንዲደርስ ማድረግ ነው። it is well supplied by nerve endings. nerve ending አላቸው። ስለዚህ ምን ብለን እንጠራዋለን? ኮርኒያ ማለት ነው window of the eye ብለን እንጠራዋለን። window of the eye ብለን እንጠራዋለን ማለት ነው። ኦኬ ሌላው አይሪስ ነው። it is pigmented part of our eye ነው። አይናችን pigmented ፓርቱ colored ፓርቱ ይሄ አይሪስ ብለን የምንጠራው ነው። the iris contains
ሁለት በጣም አስፈላጊ የሆኑ መስሎች በላዩ ላይ ያለው አንዱ መስል ራዲያል መስል ብለን እንጠራዋለን። ሌላኛው መስል ደግሞ ሰርኩላር መስል ብለን እንጠራዋለን። እነዚህ ራዲያል መስል እና ሰርኩላር መስል ብለን የምንጠራቸው ሁለቱ መስሎች አይሪሳችን ላይ የሚገኙት አንዱ የሌላ ተቃራኒ ነው የሚሰራው። ምን ማለት ነው? ብራይት ላይት በሚሆንበት ጊዜ በጣም ብርሃን በበዛበት ቦታ ላይ ሰርኩላር መስል ምንድነው የሚሆነው? ኮንትራክት ይሆናል። ራዲያል መስል ሪላክስ ይሆናል። ይሄ በሚሆንበት ጊዜ ፒውፕላችን ቢካም ቬሪ ስሞል ይሆናል። በጣም እያነሰ ይሄዳል። ስለዚህ ትንሽ ብርሃን ወደ አይናችን እንዲገባ ያደርጋል። በሁለተኛ ደረጃ ደግሞ ያለንበት ቦታ ዲም ላይት ከሆነ ወይንም ደግሞ በጣም በቂ ብርሃን የሌለበት ቢሆን ሰርኩላር መስል ሪላክስ ያደርጋል ቱ ዘ ኦፖዚት ኦፍ ብራይት ላይት ማለት ነው። እና ራዲያል መስል ደግሞ ሪላክስ ያደርጋል። ይሄ ደግሞ ምንድነው የሚያመጣው? ፒውፕላችን በደንብ ተገፍቶ እንዲከፈት እና በጣም ብዙ ብርሃን ወደ አይናችን እንዲገባ ያደርጋል ማለት ነው። ስለዚህ አይሪሳችን ላይ የምናገኛቸው እነዚህ ሁለቱ መስሎች፣ ሁለቱ ጡንቻዎች እርስ በራሳቸው አንዱ ኮንትራክት ሲያደርግ አንዱ ሪላክስ ሲያደርግ መጠነኛ አስፈላጊ ለአይናችን የሚመጥን ብርሃን ወደ አይናችን እንዲገባ በማድረግ ነገሮችን እንድናይ ያደርጉናል ማለት ነው። ሌላኛው ፑፒል ነው። እዚህ ጋር ስትመለከቱት እዚህ መሃል ላይ ጥቁረት ነገር ይታየናል። አሁን እቺ እየነካው ያለው ፓርት ማለት ነው ይሄ አይሪስ ነው። አይሪሱ መሃል ላይ ጥቁረት ነገር ይታየናል። ይሄ ጥቁረት ነገር፣ ይሄ ጥቁር ደግሞ ፒውፒል ነው። ስለዚህ ውጪ ላይ እዚህ ጋር የምትመለከቱት ነጩ ነገር ሰክሌራ ነው ማለት ነው። ስለዚህ ይሄ አይሪስ በጣም በሚኮማተርበት ጊዜ ፒውፒል ይሄ እዚህ ጋር ልመልሳችሁና አንድ ላይ እንዲሄድላችሁ እዚህ ጋር ልመልሳችሁና በጣም ብርሃን በሚበዛበት ጊዜ ፒውፒላችን ምንድነው የሚሆነው? በጣም ትንሽ ይሆናል ይላል። ያ ማለት ነው ይሄ በጣም አንድ ላይ መጥቶ ስለሚኮማተር ፒውፒላችን በጣም ትንሽ ይሆናለች። ትንሽ ብርሃን ወደ አይናችን እንዲገባ ማለት። ካልሆነ ግን በጣም በቂ ብርሃን በሌለበት ቦታ ያለን ከሆነ ግን ይሄ በጣም እየሰፋ ይሄዳል፣ እየተጎተተ ይሄድና ይሄ በልጅ የሆነ ወደ ውጭ እያወጣ ይሄዳል ማለት ነው። ሌላኛው ፒውፒል ነው፣ አሁን ያሳየዋችሁ ነው። ፒውፒል ብለን የምንለው it is the small apparatus that found in the center of the iris መሃል አይሪስ ላይ የሚገኘው ነው። ጥቁሩ ቅድም ያልኳችሁ ነው። it allows light to enter and focused on the retina. Therefore the size of the pupil changed with the amount of light. This amount of light controlled by the muscle of the iris ማለት ነው። ሌላኛው አሁን ያሳየዋችሁ ሰክሌራ ነው። አውተር ላይ ነው። ይሄ ሰክሌራ very tough ነው። maintain the shape of the eye maintain ለማድረግ የሚረዳ ነው ይሄ ማለት ነው። ይሄ ነጩ ፓርት ማለት ነው ሰክሌራ ብለን የምንለው። ውጫዊ የአይናችንን ክፍል ይሄን ያክል ካየን አይናችን ደግሞ በውስጥ በኩል የሚገኙት እነማን ናቸው የሚለውን ማየት ያስፈልገናል። አንዱ ሌንስ ነው። ሌንስ it is ባይኮንኬቭ ነው። ባይኮንኬቭ ሌንስ ነው። ብርሃን ከውጪ እንደመጣ ተቀብሎ በዚህ በኩል የሚመጣውን ብርሃን ወደ ውስጥ ያሳልፋል ማለት ነው። ወደ ውስጥ ለማሳለፍ የሚረዳ ነው ማለት ነው። ይሄ ብርሃን ወደ ውስጥ እንዲሄድና ኢሜጅ ራቲናችን ላይ እንዲፈጠር የሚያደርግ ነው። ስለዚህ the lens is biconcave transparent structure located immediately posterior to the iris. posterior to the iris የሚገኝ ነው። አይሪስ ይሄ ነው ካልን ብርሃን ልክ መጥቶ እንደገባ በጀርባ በኩል ሬቲና አለ። እዛ ላይ ኢሜጅ እንዲፈጠር ፎከስ እንዲያደርግ ብርሃን በዚህ በኩል ያልፋል ማለት ነው። it is very flexible disc that helps focus light on the retina. ሬቲና ላይ ብርሃን ፎከስ እንዲያደርግ የሚረዳ ነው ማለት ነው። ምክንያቱም ትራንስፓረንት ስለሆነ ብርሃን እዛ ላይ ፎከስ እንዲያደርግና ኢሜጅ እንዲፈጠር ነው የሚያደርገው። ይሄ ሌንስ በሰስፔንሰሪ ሊጋመንት እና ሲሊያሪ መስል ፊክስድ ሆኖ በቦታው ላይ በትክክል ተቀምጦ ስራውን እንዲሰራ ነው የሚያደርገው። the lens function to refract bend the light rays into the refraction depending on the distance of the object is being viewed. አሁን ብርሃን ወደ አይናችን እንደመጣ በትክክል ራቲና ላይ እንዲሆን ብርሃንን ማስተላለፍ ነው ዋና ስራው። አስፈላጊውን ነገር በማድረግ ምክንያቱም እነዚህ ሁለቱ በቦታው ላይ ፊክስ አድርጎ ይዙታል። ይሄ ሁለት በጣም አስፈላጊ ሌንስን የሚያስሩ ናቸው። ሌንስን ያስራሉ። ስለዚህ አስፈላጊውን ብርሃን ከርቀትም ይምጣ
ከቅርበት የመምጣ ይሄንን መጥቶ ረቲና ላይ እንዲያርፍ ያደርጋል ማለት ነው። ከዛ በኋላ ኢሜጅ አይናችን ላይ ይፈጠራል። ኢሜጅ የሚፈጠረው ደግሞ ኢንቨርትድ ሆኖ እንደሆነ ታውቃላችሁ። ስለዚህ እዚህ ጋር ምንድነው የሚለው attached to the ciliary body by the ligament to divide the eye into two compartments አይናችን ሌንስ ለሁለት ኮምፓርትመንት እንዲከፈል ያደርጋል። ይሄ ደግሞ አሁን ለምሳሌ እዚህ ጋር ሌንስ አለ ብለን እንደዚህ ብናስብ ይሄን እንደዚህ ብናስብ ሌንስ አለ ብለን ይሄንን ፊት ለፊት ያለውን እዚህ ጋር outer part of the eye አለ እዚህ ጋር እንደዚህ አይነት ነገር አለ። ስለዚህ መሃል እዚህ ጋር ነው መጥቶ ኢሜጅ የሚፈጠረው ይሄ ረቲና ነው። ከዚህ አልፎ ሲመጣ ከዚህ አልፎ በሚመጣበት ጊዜ ይሄ እዚህ ፊት ለፊት አንድ ፍሉድ እዚህ ፊት ለፊት ሌላ ፍሉድ እንዲፈጠር ያደርጋል ከሌንስ በፊትና ከሌንስ በኋላ ማለት ነው። ስለዚህ ከሌንስ ፊት ለፊት የሚፈጠረው ኦል ያለ ክሊር ዋተር ነው። ይሄን ክሊር ዋተር ምን ብለን እንጠራዋለን? አኳስ ሁመር ብለን እንጠራዋለን። ይሄ አኳስ ሁመር በጣም ክሊር የሆነ ፍሉድ ነው። በስተጀርባ በኩል ደግሞ ቫትረስ ሁመር የምንለው አለ something gel like substance ነው። እሱን እንመጣበታለን። ስለዚህ ሌንስ የአይናችንን ክፍል ለሁለት ይከፍላል። in front of the lens እና behind the lens እንዲሆን ያደርጋል ማለት ነው። ስለዚህ ይሄ anterior compartment located between cornea and iris ወይንም በሌንስ ፊት ለፊት ነው የሚገኘው እና it is used for supplying lens and cornea with different nutrients. Also this watery clear fluid play a role in keeping the shape of the eye. የአይናችንን ሼፕ ለመጠበቅም ትልቅ ሮል አለው። but ይሄ ጠቃሚ ነገር ከጊዜ ወደ ጊዜ ምንድነው መሆን ያለበት? መውጣት መቻል አለበት። but a small amount of aqueous humor is continually produced each day. ከቀን ወደ ቀን produced ይሆናል እና produced የሆነ በሚሄድበት ጊዜ አይናችንን ለቆ መውጣት መቻል አለበት። but normally it leaves the anterior compartment by the way of tiny ducts በኖርማሉ ጊዜ ማለት ነው። but when the person has a glaucoma these drainage ducts are blocked. አሁን ግላኮማ ያለበት ሰው እነዚህ አስፈላጊ የሆኑ ሌንስ ፊት ለፊት የተከማቹ ክሊር ዋተር ፍሉድ የሚመስሉ ከአይናችን አይወጡም። ስለዚህ ምን እየሆኑ ይሄዳሉ? እየተባዙ ቢልታፕ እየሆኑ ይሄዳሉ። if the glaucoma is not treated ግላኮማ ያለበት ሰው በጊዜ ማይታከም ከሆነ this results the pressure compresses the arteries that serve the nerve fibers to the retina when there is photoreceptors found. ፎቶሪሴፕተሮች ያሉበት ይሄን ፎቶሪሴፕተር እነማን እንደሆኑ እናነሳቸዋለን። ሁለቶቹን ጫና ያደርግበታል። መጨረሻም ላይ ምን ያደርጋል? ይገላቸዋል፣ ይጨርሳቸዋል። መጨረሻ ሰውየው ምን ይሆናል? ቶታሊ ወይንም ፓርሻሊ ብላይንድ ይሆናል ማለት ነው። በሌላ አነጋገር ይሄ አኳስ ሁመር ሌንሳችን ፊት ለፊት የሚገኘው ዋተሪ ፍሉድ ከአይናችን ስራውን እንደጨረሰ መወገድ አለበት። የማይወገድ ከሆነና አይናችን ውስጥ እየበዛ በሚሄድበት ጊዜ አይናችንን ሙሉ በሙሉ ወይንም ደግሞ ፓርሻሊ ሊያሳጣን ይችላል ማለት ነው። ሁለተኛው ፍሉድ ቢሃይንድ ዘ ሌንስ የምናገኘው ፖስቴሪየር ኮምፓርትመንት ብለን የምንጠራው ቫትረስ ሁመር ነው። ይሄ ቫትረስ ሁመር የምንለው it is also very important for maintaining the shape of the eye and provides the retina to support. retina support ያደርጋል የአይናችንንም ሼፕ ይጠብቅልናል። this vitreous humor also transmit light into the brain and contribute to the overall stability of the eye to work properly. አይናችን በትክክል እንዲሰራ የሚያደርግ ነው። ጄል ላይክ ሰብስታንስ ነው። ይሄ ልክ እንደዛ ዋተር ክሊር ዋተር አይደለም። ይሄ ሳምቲንግ ጄል ላይክ ፍሉድ ነው። ይሄ ጄል ላይክ ፍሉድ ነው። ስለዚህ እንደዛኛው ውሃ አይደለም ማለት ነው። ሌላኛው ኮራይድ ነው። ኮራይድ ብለን የምንለው ፓርት ኦፍ አወር አይ ኮራይድ ነው። ይሄ ኮራይድ
middle layer of our eye ነው blood vessels አሉት this layer is dark because it is pigmented dark የምትለውን ያዙልኝ እዚህ ጋር dark መሆኑ ለምንድነው የሚያገለግለው this dark part is used for stopping the refracting out of light አይናችን ውስጥ ከገባ በኋላ ብርሃን ሪፍራክት አድርጎ ወደ ውጪ ተመልሶ እንዳይወጣ ይሄ ምን ያደርጋል ይከለክላል ግን ይሄ ባይኖርና አይናችን ውስጥ የገባው ብርሃን ሪፍራክት አድርጎ ወደ ውጪ ተመልሶ ቢወጣ ኖሮ ምንም አይነት ኢሜጅ ሬቲናችን ላይ አይኖርም ነበር ማየት አንችልም ነበር ስለዚህ ኮራይድስ ዳርክ ፒግመንት ነው ይሄ ዳርክ ፒግመንት refraction of light ይከለከላል ስለዚህ ሬቲናችን ላይ ኢሜጅ ይፈጠራል ማለት ነው ሌላኛው አስፈላጊ የአይናችን ክፍል ሬቲና ነው ይሄ ሬቲና ኢሜጅ የሚፈጠርበት የአይናችን ክፍል ነው ኢሜጅ የሚፈጠረው ደግሞ ኢንቨርትድ ሆኖ ነው ተገልብጦ ነው የሚፈጠረው አይናችን ላይ የትኛው ኢሜጅ የትኛው የምናየው ነገር ተገልብጦ ነው የምናየው ያንን ነው የተገለበጠው ነገር ወደ አእምሮአችን ሄዶ ኢንተርፕሬት ተደርጎ ተተርጉሞ ነው ትክክለኛው ነገር የምናየው ስለዚህ ሬቲናችን ኢሜጅ የሚፈጠርበት ፓርት ነው እና ሁለት አስፈላጊ የሆኑ ፎቶሪሴፕተሮች ወይንም ሴሎች አሉት እነኚህ ፎቶሪሴፕተሮች ብለን እንጠራቸዋለን ፎቶ ሪሴፕተርስ እነዚህ ፎቶሪሴፕተሮች ሬቲናችን ላይ ነው ማለት ነው የሚገኙት the rod አሁን ከሁለቱ አንዱ ማን ነው ሮድ ሴል ነው the rod cell is highly sensitive to light በጣም በቂ ብርሃን ያለበት ቦታ ላይ የምናይበት ሮድ ሴል በሚባል ነው እና regulate black and white vision in function in dim light the function in bright light and are sensitive to color አሁን እነዚህ ሁለቶቹ ሬቲና ላይ ይገኛሉ ካለንና ሮድ ሴል ዲም ላይት ሃይሊ ዲም ላይት ውስጥ ኮን ሴል ብራይት ላይት ውስጥ ያገለግላሉ ካልን አሁን ሌላ አስፈላጊ የሆነ ነገር ልነግራችሁ ነው ፎቢያ የሚባል or ደግሞ ብላይንድ ስፖት የሚባል ፓርት አለ አይናችን ላይ ወደዛ ከመሄዳችን በፊት the optic disc is cream like color አላቸው and they are circular area on the retina towards the medial and nasal side of the eye it is where the optic nerve enters the eyeball when an image is produced on the retina the light sensitive cell are stimulated ይሆናሉ light sensitive ሴሎች ሁለቱም ማለት ነው እነዚህ sensitive ይሆኑና እነሱ ላይ ኢሜጅ እንዲፈጠር ያደርጋሉ they below rod cell እና cone cell ነው they send impulse to the brain along the effectors እነዚህ effectors መልእክቱን ወዴት ነው የሚልኩት ወደ optic nerve ይልካሉ when the brain receives this message interprets the information and then the person able to see ይህንን ኢንፎርሜሽን ወደ ብሬናችን ከላከ በኋላ ሰው ማየት ይጀምራል ማለት ነው at the point where our optic nerve leaves the eye there is no retina but there is blind spot ምን ማለት ነው በሌላ አነጋገር እዚህ ጋር ምንም አይነት ፎቶሪሴፕተሮች አይገኙም ማለት ነው no photoreceptors አይገኙበትም ማለት ነው the optic disc is the round spot on the retina formed by the passage of axon of the renal ganglia cell which transfer signal from the photoreceptors of the eye to the optic nerve along to see ስለዚህ blind spot ብለን የምንለው ምንም አይነት ፎቶሪሴፕተሮች የማይገኙበት or በሌላ አነጋገር ሮድ ሴልም የሌለበት ኮን ሴልም የሌለበት ፓርት ነው ማለት ነው ፎቢያ ብለን የምንለው ደግሞ to the opposite በጣም ኮንሰንትሬት ሆኖ
ኮንሰንትሬት ሆኖ ላይት ሴንሲቲቭ ሴል የሚገኝበት የአይናችን ፓርት ነው ማለት ነው። ኦኬ ኢን ሰመር አሁን እዚህ ጋር ሰመራይዝ ስናደርግ ላይት ከውጪ ይመጣል። ኮርኒያችን ትራንስፓረንት ነው ያሳልፋል። ሌንስ እንደነገርኳችሁ አኳሱመር ከፊት ለፊት አለ። ይሄ አኳሱመር ያሳልፈዋል። ከዛ በኋላ by the help of iris ኮንትራክት እና ሪላክስ በማድረግ ብርሃን ፒፕል ውስጥ ይደርሳል። ከዛ በኋላ ሌንስ ቫይትረሱመር በጀርባ በኩል ማለት ነው ረቲና ላይ ኢሜጅ ይፈጠራል። ያ ኢሜጅ ኢንቨርትድ ሆኖ ስለሚፈጠር ይሄ በኦፕቲክ ነርቭ ወዴት ነው መላክ ያለበት? ወደ ብሬን መላክ አለበት። ይተረጎማል እዚህ ጋር። ከዛ በኋላ ሴንስ ኦፍ ሳይት ተጠቅመን ማየት እንችላለን ማለት ነው። ስለዚህ በዚህ መንገድ ነው ማለት ነው የምናየው። ሌላኛው ሴንስ ኦርጋናችን ጆሮአችን ነው። the ear የሰው ጆሮ it is used for hearing ለማዳመጥ ለመስማት ይረዳናል። also it is important for equilibrium ለዚህም ያገለግላል። this important sense organ detects and analyzes sound by transduction conversion of sound wave into electrochemical impulse መቀየር ማለት ነው and maintain the sense of balance። ስለዚህ ጆሮአችን የምን ኦርጋን ነው ማለት ነው? it is sense of hearing and it is also used for equilibrium። ጆሮአችን ለሶስት ዋና ዋና ክፍል ከፋፍለን ማየት እንችላለን። አውተር፣ ሚድል፣ ኢነር ብለን ለሶስት እንከፍላቸዋለን። የመጀመሪያው አውተር የምንለው ፒና ወይንም ደግሞ በውጪ በኩል ጆሮአችን ላይ የሚገኘው ቆዳ መሰል ነገር ፒና ወይንም ኦሪክል ብለን እንጠራዋለን። ሊዲንግ ቱ ዘ ፒና ከፒና ቀጥሎ ኢር ካናልን እናገኛለን። በሰዎች ውስጥ ይሄ ኢር ካናል የምንለው 2 ሰንቲሜትር ሎንግ ነው። እንደዚህ አይነት ካናል ነው። ከስሙ እንደምትረዱት ካናል the pina helps to trap ፒና በውጪ በኩል የምንነቃው ቆዳ ነገር መሰል ነገሩ ምንድነው የሚያደርገው? ትራፕ ያደርጋል፣ አየርን ፋይናላይዝ ያደርጋል ማለት ነው ወደ ጆሮአችን። this is particularly important in animals which can move their pina to pick sound with longer ears። አሁን የፒና ከውጪ የሚመጣውን ድምጽ ሰብስቦ ወደ ጆሮአችን ለመላክ ብቻ አይደለም የሚረዳን። አንዳንድ ኦርጋኒዝሞች ለምን ይጠቀሙበታል? ኢቭን ኤሌፋንት ከዛም በላይ ከመስማትም በላይ ጠላታቸው በየት አቅጣጫ እንዳለ ለመለየትም የሚጠቀሙበት ነው ማለት ነው። ስለዚህ በጣም አስፈላጊ ነው። at the end of the ear canal that close the tube is sheathed very tiny membrane የምንጠራው ኤርድረም ኦር ታምፓኒየም ብለን የምንጠራው በአውተር በኩል እናገኘዋለን ማለት ነው። ስለዚህ ጠቅለል ስናደርገው ይሄንን የውጪ የጆሮአችን ክፍል ፒና ፕላስ ይሄንን ከለር ሊቀይርላችሁ ፒና ፕላስ ኤር ካናል ፕላስ ኤርድረም ማንን ይሰጠናል? አውተር ኤርን ይሰጠናል ማለት ነው። ስለዚህ የነዚህ ሶስቱ ውጤት ነው አንድ ላይ በማምጣት ይሄንን የሚሰጠን። as the entrance of ear canal a number of small ears ይገኙበታል። የተለያዩ ጸጉር መሰል ነገር ይገኝበታል። ይሄ ጸጉር መሰል ደግሞ ለምንድን ነው የሚረዳው? dust particle ፊልተር ለማድረግ ይረዳል ማለት ነው። the cell lining the ear canal produces waxን ፕሮዲዩስ ያደርጋሉ። wax ማቴሪያል ከጆሮአችን ውስጥ ነው ማለት ነው ፕሮዲዩስድ የሚሆኑት እና ear wax used for trapping dust and germs and lubricate the eardrum። ስለዚህ የኢር ዋክስ ጥቅሙ እነዚህ ሶስቱ ነው ማለት ነው። የመጀመሪያው ምንድነው የሚያደርገው? dust ወይንም ጀርም ትራፕ ማድረግ ነው።
ሌላኛው ሉብሪኬት ማድረግ ነው። ጆሮአችን ሉብሪኬት ማድረግ ነው። ስለዚህ ከዛም ውጪ ደግሞ filtering small particles ከምን አልፎ የሚመጣው ከዚህ አልፎ የሚመጣውን small particleዎችን ፊልተር ለማድረግ የሚረዳናል ማለት ነው። ስለዚህ በዚህ መንገድ እንገለገልበታለን ማለት ነው። ቸሪ ናፍ ግዳግታ አከለረት ጭብነት ነው። ኦኬ ሁለተኛው የጆሮአችን ክፍል ሚድል ኢር የምንል ነው። the middle ear አሁን እዚህ ጋር ልብ አድርጉ። middle earአችን በአየር የተሞላ ሲሆን ኢነር ኢራችን በፍሉድ የተሞላ ነው። ስለዚህ the middle ear is filled with air. In this cavity contains 3 important bones. እነዚህ ሶስቱን ቦኖች ምን ብለን እንጠራቸዋለን? ossicles ነው የምንላቸው። ossicles በሶስት ossicles የተሞላ ነው። ስለዚህ እነዚህ ሶስቱ ossicles እነዚህ ናቸው። the malleus, incus እና steps ብለን የምንጠራቸው ሶስቱ ossicles እነዚህ ናቸው ማለት ነው። ስለዚህ እነዚህ middle ear ውስጥ የምናገኛቸው ናቸው ማለት ነው። the tips are the smallest bone in our body. ከሶስቱም steps ብለን የምንጠራው አጥንት ትንሿ ከሰው ሰውነት ውስጥ ትንሿ አጥንት እሷ ነች ማለት ነው። they form joints with one another ሶስቱ ማለት ነው with the malleus attached to the eardrum and the step to the oval window soundን vibrate እያደረጉ እንድንሰማ ያደርጉናል። the cavity of the middle ear is connected to the throat by the tube called ossicles tube or tympanic cavity ብለን እንጠራዋለን። this is usually used for balancing internal and outer pressure balance ለማድረግ ይረዳናል ossicles tube። ከዚህም ውጪ the ossicles tube is usually closed, but when the pressure in the middle ear is increased the tube opens until the pressure in the middle ear is equal to the throat, therefore to the atmosphere. ከዚህ ውጪ ሁሌ ምንድነው closed ሆኖ ነው ማለት ነው የሚቀመጠው። ስለዚህ pressure balance ላይ ትልቅ ሮል አለው። at the end of the middle ear በሚድል ኢር መጨረሻ አካባቢ ላይ opposite to the eardrum ማለት ነው there are two openings ሁለት ኦፕኒንጎችን እናገኛለን። አንዱ ኦፕኒንግ ኦቫል ዊንዶ ሲሆን ሌላኛው ራውንድ ዊንዶ ነው። ኦቫል እና ራውንድ የምንለው ከሼፓቸው ተነስተን ነው። ኦቫል ዊንዶ ኦቫል ስትራክቸር አለው። round window ደግሞ round የሆነ structure አለው። these two openings are covered by a tiny membrane በtiny membrane covered የተደረገ ነው። የመጨረሻው inner ear ነው። እዚህ inner ear ውስጥ የምናገኘው በጣም sensitive የሆነ ኮቸሊያ የምንለው hearing organ ነው። this one is hearing organ ነው። ይሄ part the inner part በምን የተሞላ ነው ያልኳችሁ? በፍሉድ የተሞላ ነው። በሊኩዊድ የተሞላ ነው ይሄ part. The cochlea is spiral shaped cavity found in inner part of our ear and it is used in the sense of hearing, participating in the process of auditory transduction. ስለዚህ hearing organ ነው ማለት ነው። In the inner ear there is vestibule አለ. The vestibule contains two quite separate systems for gathering information on a head position. እነዚህ ሁለቶቹ አንዱ semicircular canal which is very important for detecting the movement of head in the direction, while the other sulcus and ethiopianeducation የምንላቸው register position of the head when it is not moving. እነዚህ ሁለቱ inner earአችን ውስጥ የሚገኙት semicircular canal ምንድነው የሚያደርገው? የጭንቅላታችንን እንቅስቃሴ ዳይሬክሽኑን ዲቴክት ያደርጋል፣ ይለያል። ልክ ከለየ በኋላ ሳኩላስ እና ዩትሪኩላስ የምንላቸው ሲስተሞች ደግሞ ይሄንን ምን ያደርጋሉ? ይመዘግቡታል፣ ፖዚሽኑን ይመዘግቡታል። ሁለቱም እርስ በራሳቸው እየተደጋገፉ ባላንሳችንን እንድንጠብቅ ይረዱናል ማለት ነው። ኦኬ እንዴት ነው ልንሰማው የምንችለው? ባይ ዘ ዌይ የዛሬውን ክላሳችን 10ኛ ክፍልን በደንብ
ተምራችኋል ብዬ ስለማስብ this much complicated አይሆንባችሁም ብዬ ተስፋ አደርጋለሁ። mechanism of hearingም እንደዚህ ራፍሊ አነግራችኋለሁ። mechanism of hearing ላይ የምንመለከተው አንድ ትልቅ ነገር ምንድነው? የመጀመሪያው ፒና ምን ያደርጋል? ከውጪ ኢንፎርሜሽን ኮሌክት ያደርጋል። the pina collects sound ሳውንዱን ይሰበስባል። የተሰበሰበው ሳውንድ directed to the eardrum through the ear canal ይላካል። ወደ ውስጥ የገባው ሳውንድ ምን እየሆነ ይሄዳል? ቫይብሬት እየሆነ ይሄዳል፣ ማግኒፋይ እየሆነ ይሄዳል። the magnification እየቀጠለ ይሄድና የት ይደርሳል? ቦኖቹ ጋር ይደርሳል፣ አጥንቶቹ ጋር ወር ossicles ጋር ይደርሳል ማለት ነው። ከኦሲክል አልፎ ወደ ኦቫል ዊንዶ ይሄዳል። the ossicles are amplify ያደርጉታል or በሌላ አነጋገር they make them bigger ያደርጉታል። ድምጹ እንድንሰማ ማለት ነው፣ እንድንሰማ ያደርጉታል። አሁን እዚህ ጋር ተመልከቱ። አይ ሆፕ አስቀምጬላችኋለሁ ብዬ ተስፋ አደርጋለሁ። ሰመሪው እዚህ ጋር ስትመለከቱ እዚህ ጋር ተመልከቱ። ፒና አለ፣ ድምጽ ይሰበስባል። ከዛ በኤር ካናል በኩል ይልካል። የድረም ጋር ይደርስና ሳውንዱ ቫይብሬት ይደረጋል። ሜለሲን መጀመሪያ ያገኛል፣ አምፕሊፋይ ያደርጋል፣ ኢንኬንስ አምፕሊፋይ ያደርጋል፣ ስቴፕ አምፕሊፋይ ያደርጋል። እነዚህ ሶስቱ ኦሲክልስ ናቸው። አንድ ላይ ኦሲክል ብለን እንጠራቸዋለን። ከዛ አምፕሊፋይ የተደረገ ወደ ኦቫል ዊንዶ ይሄዳል፣ ያልፋል፣ ወደ ራውንድ ዊንዶ ይሄዳል። ሴንሲቲቭ የሆነው ሂሪንግ ኦርጋን ይሄ ሂሪንግ ኦርጋን የምንለው ማለት ነው። this is hearing organ የምንለው ወደ አውዲተሪ ነርቭ ይልካል መልእክቱን። አውዲተሪ ነርቭ ወደ ብሬን በመላክ ይሄ ኢንተርፕሬት ይደረግና እንሰማለን ማለት ነው። ስለዚህ ይሄ ሰመሪው ነው ማለት ነው። በዚህ ሰመሪ ማየት ይቻላል። ኦኬ፣ ስለዚህ በዚህ መንገድ ነው ማለት ነው ልንሰማ የምንችለው። ኦኬ፣ እዚህ ጋር the movement in turn feed the production of nerve impulse in the affected fibers. This impulse transmitted to the brain for interpretation. አሁን የነገርኳችሁ ማለት ነው። In human, ear is sensitive to vibrations ranging from low level about 20 vibrations per second to high level about 30,000 vibration per second. ስለዚህ ጆሮአችን በጣም ሴንሲቲቭ ሊሆን የሚጀምረው በጣም ትንሽ ከሚባል ከ20 ነው ማለት ነው የሚጀምረው። 20 ቫይብሬሽን ፐር ሰከንድ ይጀምራል እስከ 30,000 ድረስ ሴንስ የማድረግ ብቃት አለው ማለት ነው። High notes are detected in the first part of the cochlea and low notes are recorded in the last part of the cochlea. አሁን ምን እየነገረን ነው ማለት ነው? ኮቻሊያ ራሱ የሆነ ፓርት አለው ማለት ነው። እሺ እናያለን። እዚህ ጋር ስትመለከቱት ኮቻሊያ የተለያዩ ፓርት እንዳለው ኖቱ ላይ እንዳያችሁት እዚህም ጋር እንመለከታለን። እዚህ ጋር ስትመለከቱት ሰሚ ሰርኩላር ካናል አለ፣ አምፑላ የምንለው አለ፣ ሳኩላስ አለ፣ ዩትሪኩላስ አለ። አሁን እነዚህ የተገናኙ ናቸው። ወደዚህ ልኩና መልእክቱ ቫይብሬት ያደረገ እንድንሰማ ያደርገናል ማለት ነው። እነዚህ ሁለቱ የኮቻሊያ ፓርት ያልነው ዘሳክላ ቫስቲቡል ወይንም ቬስቲቡላር ዳክት የምንለው አፐር ወይንም ዘ ፈርስት ቻምበር ነው። ሳክላ ታምፓኒያን ኦር ታምፓኒክ ዳክት የምንለው ደግሞ the lower chamber ወይንም ሰከንድ ቻምበር ነው ማለት ነው። ስለዚህ እዚህ ጋር ምንድነው ያለን? ሃየር ኖቱ ወደ መጀመሪያ ላይ ሲሰማ ሎወሩ ደግሞ ሁለተኛ ላይ ይሰማል ማለት ነው። ኦኬ፣ ሶስቱንም የጆሮአችንን ክፍል አይተናል። ስለዚህ ከነዚህ ሶስቱ መሃል ሴንስ ኦፍ ባላንስ እና ሙቭመንት የትኛው ነው? the sense of balance and movement. The bicircular canal in the inner ear are concerned with detection of motion. The slowing on each of the semicircular canal example ቀደም እንዳሳያችሁ እቺ ፓርት ማለት ነው። እቺ ፓርት ማለት ነው። እቺ ፓርት this part ማለት ነው ያወራ ያለው contain sensory cells attached to the sensory nerve endings. sensory nerve endings አሏቸው። The sensory cells have hair which are enclosed
in core of jelly substance called cupula. እዚህ ጋር እንደምትመለከቱት ጸጉር የሚመስል ነገር ይዟል። በውስጣቸው ጸጉር የሚመስል ነገር ይዟል። እነዚህ ጸጉር መሰል ነገሮች ደግሞ ከማን ጋር ቀጥታ የተገናኙ ናቸው? ከካፑላ ጋር ቀጥታ የተገናኙ ናቸው ማለት ነው። ኦኬ whenever the body or the head moves ጭንቅላታችን ወይም ሰውነታችን በሚንቀሳቀስበት ጊዜ the semicircular canal move with the head. semicircular canal ከጭንቅላታችን ጋራ ሙቭ ያደርጋል። ኦኬ the fluid in semicircular canal also starts to move ያደርጋሉ። እዛ ውስጥም ያሉት ፍሉዶች ምን ማድረግ ይጀምራሉ? ሙቭ ያደርጋሉ። but it lags behind the motion so it is apparently move into the opposite direction. አሁን ባላንሳችንን እንድንጠብቅ to the opposite direction ምን ማድረግ ይጀምራሉ? ሙቭ ማድረግ ይጀምራሉ። this moving fluid causes the capula to tilt, thus pressing the hair of the sensory cells. ቅድም ያሳየዋችሁን hair like structureዎችን ፕሬስ ያደርጋል። the pressing of sensory hair secrete nerve impulse in sensory nerve endings. ይሄ ደግሞ ምንን ያወጣል? sensory nerve endingዎችን እንዲነቃቁ ያደርጋል። the nerve impulse are then transmitted to the brain. ወደ ብሬናችን ይሄዳል። the brain interpret ያደርጋል the direction and the speed of the motion of the body or head. አሁን ይሄንን ስፒድ ኢንተርፕሬት በማድረግ ሰውነታችን እንድንቆጣጠር ያደርገናል ማለት ነው። the semicircular canal are all at right angle to each other, so each one is sensitive to movement in different plane. ስለዚህ በአጭር ኢነር ኢራችን ውስጥ የሚገኙ እነዚህ በጣም አስፈላጊ ብለን ቀድም የጠቀስናቸው ኦርጋኖች ለባላንስ በጣም እንደሚጠቅሙ ነው ማለት ነው። ፍሉዱ እዛ ውስጥ የሞላው ፍሉድ ሰውነታችን ወደሚሄድበት ሳይሆን to the opposite of our body አክት በማድረግ ባላንሳችንን እንድንጠብቅ ያደርጋል። እዚህ መጨረሻ ላይ ኖት የሚለውን ተመልከቱ። the inner ear is a sense organ that is responsible for sense of balance and movement. sense of balance እና movement inner earችን ውስጥ እናገኛለን። within the inner ear there are structure known as vestibular system, and this detect changes in motion and help the brain maintain balance. spatial orientation ላይ balance እንድናገኝ ያደርጋል ማለት ነው። ኦኬ ይሄንን በማድረግ ባላንሳችንን ጠብቀን እንድንሄድ ያስችለናል ማለት ነው። ይሄንን ኖርማሊ እዚህ ጋር እንደቀላል ነገር የምናየው hair like structureዎች ናቸው። ይሄንን ትሊት በማድረግ ፍሉዶቹ ወደ ኦፖዚት አንግል እንዲሄዱ በማድረግ ባላንሳችንን በትክክል ጠብቀን እንድንሄድ የሚያደርጉን ማለት ነው። ሌላ አስፈላጊ ፖይንት እዚህ ጋር ነው። ኦኬ እነዚህ ሶስቱም ossicles ብለን ያልናቸው ማለት ነው። ምን ለማድረግ ነው? ማግኒፋይ ለማድረግ ነው የሚረዱን ብለናል። ፕላስ ይሄም ማግኒፊኬሽን ውስጥ የራሱ የሆነ ሮል አለው። ይሄ ዳይሬክት ማድረግ ነው ስራው። ይሄ ደግሞ ኮሌክት ያደርጋል ሳውንድን። እነዚህ ኦቫል ዊንዶ እና ራውንድ ዊንዶ በሼፓቸው መሰረት የተሰጣቸው ስም ሲሆን የሚመጣውን መልእክት ተራ በተራ ከስቴፕ በመቀበል ወደ ኮቸሊያ ይልካሉ። ስለዚህ ይሄ ኮቸሊያ ሂሪንግ ኦርጋን ብለናል። አውዲተሪ ነርቮች መልእክትን ከዚህ ይቀበሉና ወደ ብሬን ይልካሉ። ስለዚህ ብሬን ምንድነው ማለት ነው? ኢንተርፕሬት የሚያደርግ ኦርጋን ነው ማለት ነው። በዚህ መንገድ መልእክት ሰውነታችን ውስጥ በመተላለፍ እንሰማለን ማለት ነው። ኦኬ ተማሪዎች ይህንን ካልኳችሁ አመሰግናለሁ። ሰብስክራይብ ማድረጋችሁን አትርሱ። በሌላ ቶፒክ ኢንዶክራይን ግላንድ ኔክስት ክላስ ላይ እንመለከታለን። ከዛ በኋላ እናንተ በባረጣችሁት ዲስከሽናችንን እንቀጥላለን። አመሰግናለሁ።